ስራትላ አበረካቱም ዛሬ የቤተል መስጅድን በተመለከተ ተቋም መስጅድ በተመለከተ የሆነው ነገር ተዝበስብሶ አልፏል። የተድበሰበሰበትን ምክንያት አሁን እነሱን ለምን አድበሰበሳችሁት ብዬ ለመቃወም አደለም ለመቃወም ሳይሆን ከዛ ይልቅ መሆን ያለበት ነገር ብዬ የማስበው ይሄ የህዝቡ አንድ ነገር አለ ሙስሊሙ ጋር ኖርማል ሰአት ላይ ቀዝቀዝ ብሎ የተኛ ይመስልና የሆነ ችግር ሲፈጠር የሆነ ነገር ሲመጣ ግን ልክ እንደ አንድ ገመድ የሚተሳሰር ባህሪ አለው ይህንን ባህሪውን ደግሞ ብዙዎቻችን እናያዋለን እናቀዋለን ሶ በሰላሙ ጊዜ የሆነ ነገር አሁን ብዙ ጊዜ አሁን አይታችሁት ከሆነ በተለያዩ ቦታዎች ላይ እንዲህ ነገር ሲፈጠር እና ሙስሊሙ ሲቃወም ወጥቶ በኖርማል ጊዜ ዝም ብላችሁ ወይም ደግሞ ዝም ብላችሁ ተኝቶ ተኝቶ ሙስሊሙ ህብረተሰብ ተኝቶ ተኝቶ የሆነ ነገር ሲፈጠር ብቻ ነው ወጥቶ የሚጮኸው ምናምን የሚባል ነገር አለ እና እስከ መቼ ነው እንዲህ እየተባለ የሚኖረው ይኮ ይሄ ከሆነ የህብረተሰቡን ባህሪ ማጥናት ያስፈልጋል ማለት ነው ማለት የሚፈለገውን ነገር ወይም ሌሎች አካላቶችስ እንዴት ነው የሚጠቀሙት የሚለውን ነገር ማየት ይፈልጋል ይጠይቃል ለምሳሌ ሌሎች አካላቶች ምንድን የሚያደርጉት ምንም ነገር ሲፈጠር አገር ቤት በየትኛውም ነገር እንዲ እንኳን ሃይማኖታዊ ጉዳይ ሆኖ አይደለም ኖርማሊ በአገሪቷ ላይ የሚከሰት ነገር ምንም ነገር ሲፈጠር ቶሎ ብለው ያን ጉዳይ የራሳቸው ያደርጉታል የራሳቸው በቃ በእኛ ላይ ነው የሆነው የሚል አይነት ነገር ነው ይወስዱና ከፊት ወስደው ከፊት ቀድመው ጉዳዩን የተፈጠረውን ነገር ለመምራት ይሞክራሉ ማለት ነው። ያን በሚያረጉበት ሰዓት ህዝቡ በዛ የተቀሰቀሰውን ህዝብ ምን ይጠቀሙበታል ለሚፈልጉት ነገር ወደሚፈልጉት አቅጣጫ በሚፈልጉት መልኩ ያስኬዱታል ማለት ነው በእኛ በኩል ግን ምንድነው የማየው ነገር ምንድነው ኢቭን እንኳን መጥፎ ነገሮች ሲከሰቱ በሙስሊሙ ላይ ያ ስሜቱ ተነክቶ ወጥቶ የሚናገረውንም ሰው ወይም የሚቃወመውንም ሰው የማሸማቀቅ ስራዎች ይሰራሉ እስከ ዛሬ ድረስ ዝም ብሎ ህዝቡ ተኝቶ ተኝቶ የሆነ ነገር ሲፈጠር ለሳምንት ይጮሃል ከዛ በኋላ ይተኛል ተመልሶ ምናምን ይባላል እና ዝም ብሎ የሆነ ነገር ሲፈጠር መቶ መጮህና ከዛ ዝም ብሎ እስካልተወን ድረስ ምንም ለውጥ አይመጣ ምንም ዋጋ የለው ምናምን የሚልባሉ ነገሮች እነዚህ ነገሮች ትርፉ ምንድን ናቸው እንደዚህ መባሉ ምንድን ነው ትርፉ ለምሳሌ የህፃን ልጅ ህፃን ልጅ እንዲስተካከልና ባህሪው ጥሩ እንዲሆን ከተፈለገ ምንድን ነው የሚሆነው ጎበዝ ልጅ እኮ ነክ አንተ በጣም ጎበዝ ልጅ ነክ ስለዚህ እንዲህ ብታደርግ ደግሞ የበለጠ አሪፍ ነው እየተባለ ነው ህፃኑ ልጅ በጣም ጎበዝ እንዲሆንና ጠንካራ እንዲሆን ጥሩ ባህር እንዲኖረው የሚደረገው ኦማውን በዚህ መልኩ እንዲህ የሆነ ነገር ሲፈጠር ነው ወታችሁ ምጫወት ከዛ ውጭ ምናምን ዝንብላችሁ ነው መተኙት ምናምን እየተባለ ወደ የሚፈለገው መንገድ ይመጣል ወይ አይመጣም ጭራሽ የባሰ እየሸሸ ነው የሚሄደው እንደዛ ሳይሆን መሆን ያለበት የሆነ ነገር ይፈጠራል የሰውን ባህሪ ደግሞ ከተረዱ እንደዚህ ነገሮች ሲፈጠሩ ቶሎ ብሎ በያንን ተደግፎ ያንን ተከትሎ ማደረግ ያለባቸውን ነገሮች እንዲያደርግ ህብረተሰቡ ማድረግ ይቻላል ማለት ነው ለምሳሌ ለምሳሌ አሁን የተቋ መስጅድ ላይ የተፈጠረውን ነገር እነዚህ እኔ አሁን መስጂዱ ላይ መጥተው ልሙጥ ባንዲራ እንስቀል መስቀል እንስራ ምናምን ያሉትን አካላትን አይደለም እኔ ማወረው አሁን አሁን የማወረው ሙስሊሙ ንብረተሰብን ነው በተመለከተ ነው ይሄ ነገር በሚሆንበት ሰዓት እንዴት ማድረግ ይቻል ነበረ ህዝቡ ስሜቱ ተነስቷል አይደል ተቀስቅሷል ህዝቡ ተቆርጥቷል አይደል እንዴት እንደዚህ እንደፈራለን እንዴት እንደዚህ እንናቃለን ብሎ ህዝቡ በጣም ተበሳጭቶ ነው ያለው በዛ ሰዓት ያንን የተበሳጨውን ህዝብ ስሜቱን የተናደደውን ሰው ተጠቅሞ ያንን ሰው መንገድ በማሳየት ወደ ትክክለኛው ንዴቱ ትክክለኛ ቦታ ላይ ስራ እንዲሰራ የማድረግ ስራ መስራት ይቻላል ለምሳሌ ቅድም እንዳልኩት ይህንን ነገር እያስደረገ ያለው መስጂዱ ላይ መጥተው እንደዚህ እንዲዳፈሩ ድረስ እያስደረጋቸው ያለው ማን ነው ሲባል መጅሊሱ ነው ስለዚህ ይህንን መጅሊስ አሽቀንጥረን መወርወር አለብን ማባረር አለብን አለበለዚያ ለሙስሊሙ ማገልገል እንዲችል ማድረግ መቻል አለብን ይህንን መጅሊስ ተብሎ ወደ መጅሊስ ይሄንን የተቆጣ ህዝብ ወደዛ ይዘውት ቢኬድ ኖሮ ጉዳዩ ወዲያውኑ የሙስሊሙ ችግር ይቀረፋል ማለት ነው መጅሊሱ ላይ ትክክለኛ የኡማው ተቆርቋሪ የሆኑ ሰዎች ይቀመጣሉ ከዛ በኋላ ሙስሊሙን ወክለው ስራዎችን ይሰራሉ ሙስሊሙ ህብረተሰብ እነሱን መደገፍ ካልሆነ በስተቀር በዚህ ጉዳይ ላይ ሁሉም ሰው አመራር ሆኖ እንዲ እንተን እንዲል ወይም ደግሞ ባይተዋር እንደሆነ አባት ሰብሳቢ የሌለው ህዝብ ሆኖ እንዲኖር አይደረግበትም ነበር እንደዚ አይፈረድበትም ነበር ማለት ነው ስለዚህ በዚህ መልኩ መጠቀም ያስፈልጋል ነው የህዝቡ ቁጣ ህዝቡ ሲቆጣ ተቆጥቷል ያንን ቁጣውን መጠቀም ወደ ተግባር መቀየር ይፈልጋል ያ ነው መሰራት ያለበት እንጂ ይሄ የሆነ ነገር ሲፈጠር ነው ህዝቡ እየወጣ ምጮሃው ከዛ በኋላ ምንም የለው ምናምን የሚለው ነገር የበለጠ የበለጠ ህዝቡን እንደውም የበለጠ አሁንም ወደኋላ የሚያስቀር እንጂ ወደፊት የሚያስመጣ ነገር አይደለም ሌላው ደግሞ ከዚህ ጋር መታየት ያለበት ነገሮችን ማራገብ ምናምን አያስፈልግም እንደዚህ ማለት አያስፈልግም ምናምን ምናምን የሚባለው ነገር እኔ አሁን እስቲ ብላ አለይኩም በሙስሊሙ ህብረተሰብ አሁን እንደዚህ ነገሮችን የሚያቀጣጥልና ውጡ እንደዚህ አርጉ እንዲበሉ የሆነ ማለት ረብሸንፍጠር ሌሎችን ሃይማኖቶችን ወይም ክርስቲያኖችን እንጉዳ እንደዚህ እናድርግ የሚል ነገር አለ እንደዚህ ብሎ ቅስቀሳ የሚያደርግ ሰው ታገኛላችሁ እኔ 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 በፍጹም አላቅም እኔ አላውቅም የምታውቁ ከሆነ ንገር ሙስሊሙ እኮ እጅግ በጣም ትሁት እጅግ በጣም ስርዓት ባለው መልኩ ተበሳሽቶ ተበሳጅቶ ተበሳሽቶ እንኳን እያለ ማለት ነው በጣም ተበሳሽቶ እያለ እንኳን ንግግሩ ሁልጊዜ ጊዜ ፍርአት ያለው መስመር አይለቅም ዝም ብሎ አይጋለብም ወይም ደግሞ እንዲበለው ውጣ ፍረጠው ፍለጠው ቁረጠው ምናምን ብሎም መልክትም አያስተላልፍም እኮ ማን አለ እንደዚህ ብሎም የሚያስተላልፍ ስለዚህ ይህንን ሙስሊም ህብረተሰብ ነገሮችን ከማራገብ ተቆጠብ እንደዚህ በል ምናምን ልትለው አይገባም አችልም እንደዚህ ብለ ከዛ ይልቅ አሁን እንዳልኩት ነገሮች ሲፈጠሩ ወደ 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 ጉዳዩ መልኩ ወደ በሚጠቅም መልኩ ጉዳዮችን መቀየር ይሻላል ለምሳሌ አሁን ቅድም እንዳልኩት ይሄ መጅሊስ እኛ ትልቅ ተቋም እያለን ትልቅ ግዙፍ የሆነ ተቋም እያለን ያ ተቋም ደግሞ ምንም አገልግሎት እንዳይሰጥ ሽባ ተደርጎ በሁለት ሰዎች በ ኡመር በቃስም በአቶ ቃስም በሁለቱ ሰዎች ተይዞ በቃ ምንም ነገር አገልግሎት እንዳይሰጥ ሽባ ሆኖ እንደዚህ መጫወቻ ያደረጉን በዚህ መልኩ ኦኬ በምን ሁለት ስልክ አይደል የሚያስኩት አንድ ስልክ ነው ስለዚህ ማስገባት አልችልም ማለት ነው። ይሄ ደግሞ ፌስቡክ ደግሞ እስቲ ቆይሽ ኢንቫይት የሚያስገባ ከሆነ ኢንቫይት ልላክለሽ ኢንቫይት ላክልኝ አንተ ላክልኝ እስቲ ካስገባህ ግባ እስኪ ስለዚህ ዝም ብሎ ነገሩን እናርገበው እንደዚህ እናርገው እንሸፋፍነው የሚለው ነገር ይሰማቸዋል ግን አንዳንዴ ሌላ ሰው አድ ሳደርግበት እንደዚህ ኮል ላይ ሳስገባበት ድምፄ እንዳይሰማ ይሆናል ድምጹ ጸጥ ሳይለንት ይሆናል እና አሁን ይሰማቸዋል እሱን አድ እያረገው ነው እየሞከረ ነው አንተ አልተቀበልክም የው ልክ የለ ለምን አልተቀበልክም ኦኬ አመሰግናለሁ መካ ኦኬ ኮኔክሽኑ ፊል ሶ ለማንኛውም ምንድን ነው እያልኳቸው ያለሁት ነገር እንደዚህ አይነት ነገሮች ሲፈጠሩ ለዚህ ሁሉ መነሻው እውነታው ደግሞ ይሄ ነው መነሻው አሁን እኛ ተቋም ስለሌለን ነው መስጂ መጅሊስ የሚባል ተቋም መጫወቻ ስላደረገን ነው እንጂ መጅሊስ የሚባለው ተቋም ፌዴራል መጅሊሱ ማለት ነው እና አገልግሎት የሚሰጥና እያገለገለ ቢሆን ኖሩ ይሄ ነገር ባልደረሰብን ነበር ማለት ነው እንደዚህ መጫወቻ ባልሆንን ነበር እንደዚህ ባልተናቅን ነበር እንደዚህ ባልተደፈርን ነበር እኛ እጅግ በጣም መልካም አመለካከት አለን ለነሱ ምንም አይነት እኔ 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 አንዳንዴ በጣም ይሄ በተለይ የሚረዳ አይምሮ ከነገራቶችን መረዳት የማይችል አይምሮ ማለትም በቃ ይሄ ጭፍን የሆነ ማለት ነው ምንም ነገር ማገናዘብ የማይችል ሰው በነፃ ነው ነፃነት አለው በነፃነት ነው የሚኖረው ይባላል እና ምክንያቱም ምንም ስለማያውቅ ምንም አይጨነቅም ምንም ምን እየተደረገበት እንኳን ስለማያውቅ ምንም ጉዳዩ አይደለም እና ለምሳሌ አሁን እኔ እዚህ ጋር ሳወራ ማለት ነው ይህ የሆነ ዝ ብሎ ያወራል ምን አርፎ በቃ ዝም ብሎ ምናምን አልፎ ምናምን ስራውን አይሰራ ምናምን የሚል ማለት ነው እና ይሄ ማለት ለ ለ ለመኖር ስራ እንደምትሰራው ሁሉ ያለ እረፍት ደክሞ ስራም እንደምትሰራው ሁሉ ከዛ የሚበልጥ ጉዳይ ነው ይሄ ማለት የዲን ጉዳይ ሲሆን ከዛ የሚብስ ነው የሚሆነው ኢቭን አንተ ምንም ፐርፌክት ላትሆን ትችላለህ በብዙ ነገር ደካማ ልትሆን ትችላለ ግን በእንደዚህ አይነት ጉዳይ ግን በዲንህ ጉዳይ ግን ተቆርቋሪ መሆን መቻል አለብ በዲንህ ጉዳይ እንደዚህ አይነት ነገሮች በሚከሰቱ ሰዓት ግን ግንባር ቀደም መሆን መቻል አለብ ከፊትን ያለው ለዲን ማለት መቻል አለብ ይሄ ካሉነማ ያንተ ህይወትህ የለም ማለት ባትኖር ይሻላል ማለት አንገተ ካንገተ በታች ምንድነው እንደ ባዶ ጠርሙስ ነው የምትቆጠረው ምክንያቱም መስራት አለብ አይኖ ማለት ፐርፌክት ልትሆን አትችልም ፐርፌክትም የለም አብዛኛው ሰው አላህ በጣም ጥቂቶችን ካላገኘን በስተቀር ብዙዎቻችን ደካሞችነን ብዙዎቻችን ብዙ ወንጀል ሰራለን ብዙዎቻችን ብዙ ስህተቶችን እንሰራለን ግን ስህተቶቻችን የምንሰራቸው ስህተቶች ለዲናችን እንዳንቆረቆር አያደርጉንም የምንሰራቸው ድክመታችን ድክመቶቻችን እንዳን እንዳንቆረቆር ግን አያደርጉንም ያንነ ካደረጉን ግን እኛ ተሰብረናል ሽባ ሆነናል ማለት ነው ይሄ ሊሆን አይገባም እና ይሄ መጅሊሱ እስካልተቀየረ ድረስ ይሄ መጅሊስ እስካልተቀየረ ድረስ ሁሌም ማላገጫ እስቲ አስቡት ነጃ ነጃሺ መስጅድ ነጃሺ አብይ እንግዲህ በአገሪቷ ጠቅላይ ሚኒስተር ነው እግዲህ በአገሪቷ ጠቅላይ ሚኒስቴር ነጃሺ መስጅድ ተብሎ ተሰይሙ የተሰጠውን መስጅድ ዳንኤል ክብረት ስለተቆጣው ተቆጣው ብቻ ይህንን አታርጉ ስላላቸው ብቻ ዳንኤልን ይከፈዋል ብለው አፍሪካ ሩላዚበነገራችን ላይ አፍሪካ ያሉት ነገር ምኞት ብቻ ሆኖ የሚቀር እንጂ እውን የሚሆን አይደለም ለምን ህዝቡ አጠቃላይ ይህንን ቦታ የሚያውቀው በነጃሺ ነው ኦረዲ እኮስሙ ኦረዲ ሰው ተቀብሎታል ማለትም ነጃሺ ብሎ ተቀብሎታል የእነሱ አፍሪካ ቅብርጥስ የምናቸውን እዛ ማዳጋስካር ይውሰዱት አሁን በማንኛውም ሰት በማንኛውም ላይ አፍሪካ ብለው ለጥፈውበት እንኳን ከሆነ ማንም ሰው አፍሪካ ብሎ አይጠራውም ማለት ነው ነጃሺ ብሎ ነው የሚጠራው በዛ ስለሆነ አፍሪካ መስጂድ ምናምን ብሎ አሁን ቢናገር ማንም ሰው አይገባውም ጭራሽ አይረዳም። ነገር ግን ነጃሺ መስጂድ እንገናኝ ነጃሺ መስጂድ እንደዚህ ነገር ብሎ ሲያወራ ግን በቀላሉ ይግባባል ማለት ነው እነሱ የሚለጥፉት ሳይሆን ህዝቡ የተቀበለው ነው የሚሆነው ማለት ነው ህዝቡ ወረደ የተቀበለው ነጃሺ መስጂድ ነው እና ይህንን መስጂድ እነሱን እንዳይከፋቸው ብሎ ስም ለመቀየር እኔ ሰሞኑን ገርባ ላይ የመንግስት ትምህርት ቤት ነው እና ሁለተኛ ደረጃ ትምህርት ቤት ሲመር እንትን ተገንብቶ ነበረ እና በ ስ ሚሊዮን ብር የፈጀ ትምህርት ቤት ነው ተገንብቶ ተመርቋል የክልሉ የአማራ ክልል ፕሬዚዳንት ነው ሄዶ የመረቀው ማለት ነው እና የከፈተው እና ይሄ መስጅድ ስሙ አልነጃሺ ነው የሚለው እና ይህንን ስም ሲያዩ እነዚህ ሰዎች እንግዲህ አዲስ አበባ ላይ ይህንን ለማድረግ የተሸማቀቁ ሰዎች ይህንን ሲሰሙ ምን ሊሉ ነው ማለት እንደ እንዲ አሰብኩት እኔ እነዚህ ሰዎች ለጉብኝት ተብለው ወደ መስጂዱ ቢወሰዱ ማለት ነው ወደ ትምህርት ቤቱ ቢወሰዱ አልነጃሺ ብሎ ላለመጥራት ማለት ነው እንደዚህ የሚሉ ይመስለኛል መግለጫው ላይ ትምህርት ቤቱ ትምህርት ቤቱ እያሉ የሚጠሩት ነው የሚመስለኝ እንጂ አልነጃሽ ብለው የሚጠሩት አይመስለኝም። እኔ አላውቅም ራሱ እንደውም አልሰለምን ብለው ከሚከራከሩት ጋር እነሱ ደግፈው አው አልሰለመን ብለው ሁሉ የሚከራከሩ ሁሉ ይመስለኛል እንዲሁ ሳስባቸው ማለት ነው አላህ ይቀር ይባል ሰው ምንድን ነው ነገር እነዚህ ሰዎች በዛ ላይ አሁን ይሄንን መስጂድ ሰሞኑን ተቃውሞ ስለ ኡማው ወጥቶ አጠረው ሴቶች ሁሉ ሳይቀሩ ሴቶች ሳይቀሩ ነው ወጥተው ያጠሩት ማለት ነው ለክ ከተሰጠ በኋላ አበባ አበባዝ ሙስሊሙ ግልብጥ ብሎ ወጥቶ ግቢውን አጠረው ሱብሃነ አስባችሁታል እነዚህ እንቅፋቶች ማነው ነው መጅልሶች መجلسዎች መተው ባያስቆሙት ኖሮ በለመደው እጃቸው በእገዳ ደብዳቤ ባያሳግዱት ኖሮ እስካሁን ድረስ እኮ መስጂዱ ሊገባደድ ጥቂት ነበር የሚቀረው በቃ ጥቂት ጥቂት ነበር የሚቀረው ግን የታጠረውን መስጂድ መተው አፈረሱት አፈረሱ ጅሎች እኮ ናቸው ጅሎች والله ጅሎች ጭፍኖች መተው አፈረሱት ከዛ ከእንደገና ደግሞ ራሳቸው መተው ሲያጥሩት ምንድነው ያደረጉት የተሰጠው 30 ሺካሬ እንግዲህ ሺህ ሺካሬው መንግስት የሰጠው ነው ካርታ የተሰጠበት ነው የከተማው ከንቲባ ወጡ ሺህ ካሪ መሆኑን በቱ ተናግሮ መግለጫ ሰጥቶ የሰጠው ነገር ነው ያንን ቦታ እንኳን ማጠራቅቷቸው እነዚህ ሽባዎች ከዛ ማሳነሰው ነው ያጠሩት ይህን ያል ነው ማላገጭ ያደረጉን ማለት ነው ይሄን ያል ነው ታዲያ ሳናስተካከለኛ አሁን ወደ ሌሎቹ ለመጮህም ብንሄድ ውጤታማ ልንሆን አንችልም ስለዚህ መሆን ያለበት ምንድነው እያልኩ ያለሁት ተቋ መስጂድ ላይ ይሄ ነገር ሲፈጠር ለዚህ አበቃን መጅልስ ነውና مجلسን እንዝጋው ብሎ ቀጥታ ህዝቡ ወደ እስልምና ጉዳዮች ምክር ቤት መጓዝ አለበት ነው ህዝቡ ሄዶ ያንን እስልምና ጉዳዮች ምክር ቤትን መዝጋት በቃ መዝጋት ዘክቶ ወዲያውኑ ወደ ምርጫ እንዲደረግ ሙስሊሙ ህብረተሰብ ምርጫ አድርጎ የሚመርጠው የኔን ይወክለኛል የሚለውን ትክክለኛ ኡለማ ትክክለኛ ለህዝቡ ተቆርቋሪ የሆነና ህብረተሰቡን ማገልገል የሚችል ሰው ተመርጦ ቦታው ላይ እንዲቀመጥበት ማድረግ በቃ አለቀ እነዚህ እነዚህ ሰዎች ባንደበታቸው ከሙስሊሙ ይልቅ ሌላው አካል ነው የሚወደን ብለዋል እንጂ ሙስሊሙ ይወደናል እንኳን ሙስሊሙ እንደማይወዳቸው በስነስርዓት ያውቃሉ ማለት ነው ስለሚያውቁ ሙስሊሙ እንደማይመርጣቸው ያውቃሉ ማለት ነው በሌላ አባባል በስነ እንደማይመርጣቸው እንደዚህ የምርጫ ጉዳይ ቢመጣ አይደለም ሊመርጡ አይደለም የምርጫ ሰንጠረጅ ውስጥ እንኳን መግባት እንደማይችሉ ያውቁታል ህዝቡ ጭራሽ እንደማይፈልጋቸው ያውቁታል ለዛም ነው ከና በታቸው እኮ ባንደበታቸው እነዚህ ሙስሊሞች እነዚህ ጠንካራ ጠንካራ በዲናቸው ጠንካራ የሆኑት እንጨርሳቸው ብዬ ለአቦይ ሰባት ነግሬው ነበረ ግን አልሰማኝም ሚደርስበት አልመሰለውም ነበር ዛሬ ያው ራሱም ላይ እሱ ደረሰበት ብሎ የተናገሩ ሰው ናቸው ስለዚህ በዚህ አይነት ሰው ነው እንግዲህ እየተመራ ነው ያለነው ታዲያ በዚህ ሰው እየተመራ መጅልሱ ላይ መስጂዱ ላይ መተው እነዚህ ሰዎች ባንዲራ ልስቀል ቢሉ አይገርምም ማለት ነው እና የህዝቡ ቁጣ ደግሞ ተገቢ ነው ቁጣውን ቀጥታ ወደ መጅሊሱ ግቢ አድርጎ ግቢውን መዝጋት የመስጂዱን የእስልምና ጉዳዮች ጠቅላይ ምክር ቤቱን ዘግቶ ምርጫ እንዲደረግ ማድረግ ማለት ነው ግቢውን መዝጋት በቃ ማስወጣት ሰዎች እና መዝጋት በቃ ምርጫ ማይደረግ ከሆነ አንፈልገውን በቃ ይህንን እስልምና ጉዳዮች ምክር ቤቱን ጭራሹን አያስፈልገንም ብሎ መዝጋት ሌላው አደባባዩን በተመለከተ አንዳንድ ወንድሞች እንደ ሀሳብ ሐሳብ ተቀምጧል ተብሎ አደባባዩ ይፈርሳል የተባለው ነገር ነበር እና እንደው ይሄ ታሪካዊ ንግግር ነው ራሱ ደ አደባባዩ ይፈርሳል የተባለበት ምክንያት ማለት ነው። ለምንድን ነው የሚፈርሰው እኔ ደግሞ የምጠይቀው ለምን ነው የሚፈርሰው ይሄ አደባባይ በየአደባባዩ ያሉ አደባባዮች በየቦታው ያሉ አደባባዮች ማለት ነው። የቤተ ክርስቲያን ቤተ ክርስቲያን የሚመስል ዲዛይን ተሰርቶ አደባባዮቹ ላይ ተቀምጦ መኪኖች ሁሉ ሲዞሩ ቤተክርስቲያኖችን ነው የሚዞሩት ማለት ነው። በዚህ በሚዞሩበት ሀገር ላይ መስጂዱ የአደባባይ ባለበት የመስጂድ ዲዛይን ተሰርቶበት የመስጂድ አርማ ይቀመጥበታል እንጂ ለምን ይፈርሳል ሲጀመር እራሱ ማለት ነው። መሆኑ እንኳን ካለበት ያ ነው የሚሆነው ደግሞ በጣም የሚያሳፍረው ነገር ለምሳሌ ከአዲስ አበባ ውስጥ ትልቁ ትልቁ የሚባለው በነገራችን ላይ በግንባታ እንጂ ከመዳን ያለም ቦሌ ካለው ከመዳን ያለም ቤተክርስቲያን ሌሎቹም ቤተክርስቲያኖች ቢበልጡ እንጂ አያንሱም ግን በጣም ግዙፍ ተብሎ የሚታወቀው መዳን ያለም ቤተክርስቲያን ነው ማለትም ቦሌ አለው ማለት ነው እሱ አጠገብ ማለትም ሲኒማ ቤቱ ከሲኒማ ቤቱ አጠገብ ያለው አደባባይ ማለት ነው አደባባዩ እዛ ጋር ያለው አደባባይ ባንዲራ አልተሰቀለበት አርማ አልተሰቀለበት ወላ ልሙጥ የለ ወላ ምን የለ ባዶ ነው በቃ ኖርማል ነው ምንም በአልም አይመስልምም ጭራሽ ምንም ነገር የተደረገ ነገር የለም እዚህ ግን መስጂድ ሙስሊሞች ያሉበት አካባቢ ላይ ሆን ተብሎ ሆን ተብሎ ማለት ነገር ለመፈለግ እንዴ ይህን ያለ ምድር ጠበበችን እንዴ ምን ሆነዋል ሰዎች እኔ መሬት ቤተልን የምታውቁት ሰዎች እንግዲህ ታውቁታላችሁ። ቤተል መስጂዷ መቶ ካሬ ማትሞላ በጣም ድንሽ መስጅድ ናት ወደ ላይ ፎቅ ተገንብቶበት ነው እንጂ እሱን ግን አላፍ ስትሉት 1 2 ምናምን ይመስለኛል ሶስት ቅያስ ካለፋችሁ በኋላ አንድ ሶስት ካለፋችሁ በኋላ ግንብ ይጀምራል ማለት አጥር ይጀምራል ያ ከዛ በኋላ በእግራችሁ ከዛ አጠር ጀምራችሁ በእግራችሁ ብትሄዱ አዘልቁትም አትችሉም ወላይ ሁነት ነው ማለትቹ እያጋነንኩ ምናምን እንዳይመስላችሁ አዘልቁትም በመኪና ነው በታክሲ ምናምን ነው መሄድ የምትችሉት ሌላኛው ጫፉ ላይ ማለት ነው ታዲያ ያ ቤተክርስቲያን ነው ያንንም ያል ቦታ ይዘውም እንኳን አይጠግቡም በቃ እኔ የምን አይነት ረሃብ እንዳለባቸው በነገራችን ላይ ኖርማል እንትኖቹ አይደሉም ይሄ ማለቴ በዚህ በእነሱ የመጣውን እምነት ተከታዮችን ብለን ሙሉውን ራሱ እንትን ማድረጉ ተገቢ ነው በእያላምንም ምክንያቱም የክርስትና ሙሉ እምነት ተከታይ በሙሉ የልሙጥ እንትን አይደለም የልሙጥ ደጋፊ አይደለም ለሙጥን ልሙጥ ባንዴራን የሚደግፉት የአማራ አማራ ክርስቲያኖች ብቻ ናቸው ሌላ አይደለም ስለዚህ እነሱ ሰዎች ነው ልሙጡን መጀመሪያ አምጥተው በአገሪቷ ላይ የማንገስ ፍላጎት ስላላቸው ሃይማኖቱን ተገና አድርገው ነው ልሙጡን አምጥተው በህዝብ ላይ ለመጫን የሚሞክሩት ማለት ነው ልሙጡን ደግሞ ህዝብ አይፈልገውም ሲጀመር ራሱ ሲቀጥል የነሱ የኛ እምነታችን መገለጫ ነው ካሉ የአገር ነው ደሞ ለምን ይሉናል መልሰው ደግሞ ያገር ነው ካሉን ደግሞ መልሰው ደግሞ እኛ ላይ ረብ እኔ እኮ ያደረጉ ያሉት ነገር እኛ የምናደርገውን ነገር በሙሉ ዝም ብላችሁ ተቀበሉ አሜን በሉ ከዛ ውጪ እናንተ የኛን እኛ የምናደርገውን ነገር ከኛ እኩል የማድረግ መብትም የላችሁ የሚል አይነት እንቅስቃሴ ውስጥ ነው ያሉት ሰውን በኩል እኔ ማረግ የምችለውን ነገር እኔ ለኔ ያለኝ መብት ላንተ አለህ ብለው አያምኑ ላንተ ያለህ መብት ደግሞ ለኔ አለኝ ብለው አያምኑም ጭራሽ አያምኑም በቃ ታዲያ የነገር ነገር አይበጅለትም። መፍትሄ ያስፈልገው እንዴት ተደርጎ ነው የሚኖረው ቆይ በዚህ አይነት መልኩ ይሄን ደግሞ ለማስተካከል የሚያስፈልገው ነገር ምንድን ምንድነው መجلسን ማስተካከል ነው እንጂ ወደ ሌላው ጣት መቀሰር ምናምን ምንም አይወጣ ምንም የማይሆን ነው የሚሆነው ሲጀመርም ምክንያቱም እና ትክክለኛው ነገር ጥሩ መፍትሄ የሚባለው ነው? መجلسን ዘግቶ? ማባረርና ለ ለሙስሊሙ እንዲያገለግል ማድረግ ማለት ነው። ይሄ ነው መፍትሄው ብዬ ማስበው ስለዚህ የተቆጣው ህዝብ ቀጥታ ወደ መጅሊስ ሄዶ መجلسውን መዝጋት አለበት በቃ አያስፈልገንም ሌላ መجلس ተክለኛ በመርጫ የሚቀመጥ መጅሊስ ነው የሚያስፈልገን ብሎ ወደዛ መሄድ አለበት። የሚል ድምዳሜ ላይ ነው ያለሁት አመሰግናለሁ